በዚህ ቪዲዮ የማሳያችሁ እንዴት አድርጋችሁ ቴብል ኦፍ ኮንተንትን ማውጣት እንደምትችሉ በቀላሉ አሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም በጊዜው ብልቃቸው ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። አብራችሁን ቆዩ። መጀመሪያ ምንድነው የምናደርገው? ሄዲንጎችን ነው የምናስተካክለው። ሄዲንጓን ራይት ክሊክ አድርገን ዘን ሞዲፋይ፣ እዚህ ፎርማቲንጉን ሙሉ ለሙሉ እናስተካክለዋለን። እንዴት ነው የምናስተካክለው? ፎንቱን ታይምስ ኒው ሮማን ይሄኛውን ሴሌክት ታደርጋላችሁ። ፎንት ሳይዙ 14 ቦልድ ታደርጉትና ከለሩን አውቶማቲክ ሴንተር ታደርጉትና ፋይናሊ ኦኬ። ሄዲንግ ቱ ራይት ክሊክ ሞዲፋይ ታይምስ ኒው ሮማን የሚለው ሴሌክት እናደርጋለን። ፎንት ሳይዙን 13 ቦልድ እንዲሁም ይሄን ከለሩን ሴሌክት አድርገን አውቶማቲክ መሆኑን ቼክ እናደርጋለን። አላይመንቱን ሌፍት የሚለውን ይሄን ሴሌክት እንዳደረግን ፋይናሊ ኦኬ። ሄዲንግ 3 ራይት ክሊክ ሞዲፋይ ታይምስ ኒው ሮማን 12 ቦልድ እንዲሁም ደግሞ አውቶማቲክ እና ሌፍት ኦኬ። እንደዚህ አድርጋችሁ ትወጣላችሁ። ሄዲንግ 4 ራይት ክሊክ ሞዲፋይ ዘን ታይምስ ኒው ሮማን 12 ቦልድ እንዲሁም ይሄኛውን አውቶማቲክ እና ሌፍት ፋይናሊ ኦኬ ማለት ነው። ሄዲንግ 5ም ካላችሁ ልክ እንደዚህ አድርገን ከጨረስን በኋላ ዲክለሬሽን ምንድነው? ሄዲንግ 1 ነው። ይሄን ሴሌክት አደርጋለሁ። ሄዲንግ 1 ክሊክ አድርጋለሁ። ዘን አክኖሌጅመንት ሴሌክት ሄዲንግ 1፣ ቴብል ኦፍ ኮንተንት ሴሌክት ሄዲንግ 1፣ ሊስት ኦፍ ፊገር ሴሌክት ሄዲንግ 1። ሁሎችንም እንደዚህ ያደረግን ሴሌክት እያደረግን ሄዲንግ 1 የሆኑትን ሄዲንግ 1፣ ሄዲንግ 2 የሆኑትን ሄዲንግ 2 እናስተካክላለን። ይሄ ለምሳሌ ሄዲንግ 2 ነው። ይሄን ሴሌክት አድርገን ሄዲንግ 2 ዘን ተመልሰን 1.1 እንደዚህ እናስተካክለዋለን። ይሄኛው ሄዲንግ 3 ነው። 1.1 ዘን ሄዲንግ 3 ይሄን ተመልሰን 1.1 ልክ በዚህ መልኩ እናስተካክላለን። this one is heading 2 ልክ እንደዚህ ይሄን እንሰጣለን። this one is also heading 2 this one heading 3። ዶክመንቱ በጣም ትልቅ ስለሆነ ሙሉ ሄዲንጎችን በዚህ መልኩ እናንተ ከሰጣችኋቸው በኋላ እዚህ ላይ መጣችሁ ቴብል ኦፍ ኮንተንት ስር ክሊክ ታደርጉና ዘን ሪፈረንስ ቴብል ኦፍ ኮንተንት ይሄኛውን ሴሌክት እናደርጋለን። ዘን እዚህ ላይ ለኛ የሚመቸን ወይም ደግሞ ደስ የሚለንን አንዱ ሴሌክት እናደርጋለን። ለምሳሌ ቴብል ኦፍ ኮንተንት ነው ይሄን ነው የምፈልገው ሴሌክት ዘን በዚህ መልኩ ያወጣልኛል። እቺኛዋን ሴሌክት አድርጌ ምን አደርጋለሁ? ሆም ውስጥ ገባና ቦልድ እንዲሁም ደግሞ ከለሯን ብላክ ፋይናሊ አለ። በዚህ መልኩ ሪፈረንሳችሁን ታውጣላችሁ። አፕዴት የምታደርጉት ነገር ካለ እዚህ ላይ ክሊክ በማድረግ አፕዴት ኢንታይር ቴብል ሊሆን ይችላል፣ አፕዴት ፔጅ ነምበር ኦንሊ ሊሆን ይችላል። በዚህ መልኩ ቴብል ኦፍ ኮንተንት ማውጣት ትችላላችሁ። ቀጣይ ሊስት ኦፍ ፊገር እና ሊስት ኦፍ ቴብል የማሳያችሁ ይሆናል። አሁንም በድጋሚ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ በጊዜው የምለቃችሁ ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን መጫን እንዳትረሱ። በሌላ ቪዲዮ በሌላ ታይም እስክንገናኝ መልካም ጊዜ። ባይ ባይ።